እንዳውም ካልዘገነናችሁ ማቴዎስ ሆንጌል ምራፍ 17 ላይ የሚሳናችሁ የለም የሚል አንብቤ ያለው አንድ ቀን ጴንጤ ሲሰብካ ጥሷን ለምን እግዚአብሔር ነኝ ብለሃል ብሎ ከዛ በኋላ የወግሩ የሚሳንህ የለም ነው እንጂ የሚሳነው የለም ነው የሚሳናችሁ የለም ብለ አንተ እግዜር ልታደረገ ነው እንዴ የነገረን ማን ይባላል ኢየሱስ ይባላል ስ ጂሰስ ጂሰስ ስ ስ ትስድ ቨ እሱ ከነገረኛ አምናለሁ ይሄን ተራራ ከፊቴ ልፍ ብትሉት ይታዘዝላችኋል ካለ በኋላ የሚሳናችሁ ሜልም ማለት እኔ እንደሆነ ያው የዋህ ነኝ አለ የዋ ሰው ምን ይሆናል ስለዚህ ምን ያደረጉ እንዳለ ወሰድኩት ስለዚህ የሚሳነኝ የለም ሀባዩ በቃ የሚሳነኝ የለም ምን አንተማ ድሮ ምኮ ግዜርነኝ ብላል ብንቀረ ጠጋጠጋ ስትሉ ያው ትንሽ የአፕግሬድ ይደረግላችሁና እንዴ እኔ አሁን ብዙ የምታማው በምንድን ነው በምንድን ነው ግዜርነኝ ብልሃል ነው መከራይን የማየው በአለም ዙሪያ በዚህ ነው ግን እኔ እብድ ነኝ እንዲ ቆይግዜር ነኝ እንደዚህ እንደዚህ አነቅ ቋንቋዎችን ስጠቀም ነው እና እነዚህ ነገሮች ልተዋቸው ወይ ነገሩኝ ለምን ከኔ ጋር ይጣላሉ ከኢየሱስ ጋር ለምን ሄደ ይጣሉ መስሎ ነገረን ልጁን በጨረቃ ይጥለው ነበርና ደቀ መዛሙርቱ መጡና በኢየሱስን በኢየሱስ ሞከሩ አልቻሉም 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 ነው

እኔ ችንም እንዳለ ሰርኳት ምንም ሳልቀን አንዛት በቃ እንደዛ ይሰራል ለሁ አንዳንድ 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 ይሰራል ካልሰራ አልዶ ረገን በቃ ምንም ግርግር የለም እኔ አልገባኝ ነገር ቢሆን እንጂ ቃሉ ላ ችግር የለውም ወይ ዝም ብዬ ሞሽን አልተናገር ሊሆን ይችላል ብዙ ጊዜ ተራራውን ተነቅለ ወደ ባህር ተወርወር ብያው አልሄደልኝም ብዙ ጊዜ ውኋላ ለመራመድ ሞክሬ አልተራመድኩም አልተራመድኩም ማለት ተራራው አልተነቀለማ ሾላ አልተነቀለም ማለት የእግዚአብሔር ቃል ላይ ችግር አለ ማለት አይደለም ችግሩ ነው ይጋን ያለው አይደለም አይል ዱ አገን ዳትስ ኢት ዱ ኦል ኦል ኦቨር ዛሬ ያልገባህ ነገር ስላለ ነው ወይ ከምነት ማነስ ነው ኢቨንቹሊ አለ ከነኮ ሲናገር እናገር ወይቭ አለ ምን ጋር ወስዶ አለ ዛማዶ እንደሚጥል አጣቀም አለ ግን አለ ቢ አለ ችግራችን እኛ ኮንስተንት አይደለንም ዛሬ ተጀምራት ተሞክራለ ተተዋለ እምነት ደግሞ አይሞከርም በእምነት መመላለስና በመንፈስ መመላለስ አንድ ነው አንድ ቃል ተናግሬ ልጨርስ ወደሚቀጥለው ፕሮግራም ሆሊ ኮሚኒን አለ መሰለኝ ፕሬዝ ሎርድ አሜን ሆሊ ኮሚኒን ስንወስድ ዝም ብለን እንዳንወስድ ኦኬ ቤነፊታችሁን ከዛ ውስጥ የምትቀበሉት ነገር አለ ፕራክቲስ ታደረጉ በድራማ መልክ የተሰጠን ነገር ነው ይሄ ነገር ኦኬ ወደዛ መጣበት አለው ዝም ብሎ ሃይማኖታዊ ስርዓት ለማድረግማ አታድርጉት ከድካሜ ለመላቀቅ ከችግር ለመፈታት ከታመምክበል ልትፈወስ የኢየሱስ ክርስቶስ ሞትና ትንሣኤ የደሙ መፍሰስና የኃጢአት ይቅርታ ለኃጢአት ይክርታ የፈሰሰው ደሙንና የተቆራረሰውን ስጋውን አለ የሚያመለክተው ያንን እኮ በመንፈስ እናምነዋል አለም እንዴ በድራማ መልክ ስንወስዶ ስንበላና ስንጠጣ እኮ አክቹዋላይዝ እያደረግን ስጋ እያለበስ ነው ያን ነገር ስለዚህ ሬሊ ዛሬ ተደረጋል በትኩሱ እንደ መውሰድ ይቆጠራል ማለት ነው ስለዚህ ሞኝ ዝም ብሎ ነው የሚወስደው አንዳንዱ ቀሰፋል ብሎ የሚፈራው እንዳትቀሰፍ እኮ ነው ምትወስደው ጌታ ምስክሬ ነው ሙትት ብያ ጢያት በሰራው ቀን ያለታ ይብስብኛል። አይብስብኛል እኮ ከችግሩ ለመውጣት ነው አይደለም እንዴ ኦኬ የምናገረው ከዛ በፊት ስለ ሙሴ ነው ትንሽ ታገሱኝ ኦኬ ሞሴስ በምድረ በዳ ሙሴን አገኘው እግዚአብሔር መልአኩ ነው የሚለው መልአክ አይደለም ግን እግዚአብሔር ነው ኢየሱስ ክርስቶስ ሆኖ ኋላ ላይ የመጣው ነው ባይዘ በምን አወክ በጥሎ ሌላ ጊዜ ነግራቸዋለሁ እሱ ነው ሰማይ ምድርን የፈጠረውም እሱ ነው ከስላሴ አካል ሁለተኛው ማለት ነው ለሙሴም ለአብርሃም በጠቃላይ ወደዚህ ዓለም የመጣው በሙሉ እሱ ነው በኋላ ላይ ደግሞ ሰው የሆነ እሱ ነው ሰውን ለማዳን ሰው መጥቶ ይህ እግዚአብሔር ምን ብሎታል መጣና ሙሴ ሙሴ ብሎ ጠራ ሙሴ ከዛ በፊት አያውቀም የሚያውቀው ነገር የለም ያወቀው ነገር ምንድ ነው እናቱ የነገረችው እኛ ኩ ለየት ከሌላ ሀገር ነው የመጣ ነው እዚህ ሀገር በባህርነት ያሰቃዩን እንጂ አባቶቻችን አብርሃም ይሳቅ ያቆብ ይባላሉ ሃይማኖታችንም እንዲህ እንደ ብላ ትንስ የምታቀውን ያል አድርጓለች ከዚህ ውጭ የሚያውቁት ነገር የለም እስራኤላውያን የሚያውቁት ከዛ ውጭ እንደውም የግብጽ አማልክት ያውቃሉ ብቻ ለየት ያለ ዘር መሆናቸውን ያውቃሉ። አባቶቻቸው አብና አብርሃም የሚባሉ እንዳሉ ሰምተዋል የእነሱ አምላክ ከሌሎች አማልክቶች እንደሚለይ ያቆ ይሆናል ስለዚህ ሙሴን እግዚአብሔር መጥቶ እንደ አዲስ ነው የተዋወቀው ማን አለው ያለና የሚኖር ነኝ አለው ከጠየቁ የምንልበላቸው እኔ እኔ ነኝ ብሎ ራሱን የሚጠራ ላከኝ ብለ በደፈናው ነገራቸው አለው አሁን እዚህ ጋር ፈረንጆች ይህንን አያም ሁያም አያም ደራየም አልፋይኖሜጋ ን ቢጊኒንግ ን ምንም የተካበደ ነገር ዚጋ የለም ምንም ምንም ልዩ ስምም አይደለም ያለና የሚኖር ማለት እኔ ድሮም ነበርኩ አሁንም ኖራለሁና ከሌ ነው የሚል ነገር አልችልም ነው ዘላለማዊ ነኝ ነው ምን ያውቃል ሙሴ ምን ብሎ ይንገረው ቆይ ገና እንደ አዲስ እየተዋወቀው ሌላ እኔ እኔ ነኝ የሚለው የሆነ ሚስጥራዊ የሆነ ማጂክ አይደለም እኔ መሆነ የምችለው ነው ማለት ነው ፒሪድ ከዚህ ውጭ ምንም እንግዳ ነገር የለም እዚህ ውስጥ አንዳንዶች ፕሬየር ሻውል የአይሁዶችን እዚህ ጋር ያደርጉና ኮፍያን እዚህ ጋር አድርጎ ደ ዋኑ ሴድ አያም ደራያም አያም ንስ ይደክመኛል በቃ ይስማል በቃ ዝም ብሎ ይደክመኛል እግዚአብሔር ወይ ብለጸል በ እግዚአብሔር የማይመጥነውም ኤሎሂም የማይመጥነውም የአሁ የማይመጥነው ምንም እግዚአብሔር ባይዘ ሰዋዊ ስም የለውም ሰው ከሚጠራው አጠራር በላይ ነው እዛ ጋ ለሙሴ የነገረው ሙሴ በጠየቀው ጥያቄ የግብፅ አማልክቶችን በስም ይጣወቁ ነበር እናንተ ሴትኛው ነው ሲለው አይ ያለና የሚኖር ለበደፈ ነው ነገራቸው ግድ ለም እሱ ነው ከስማ ከሴ ያ ነው ነገሩ ጅርቱ ጅራ በል ሎድ ኦኬ ክብር ላይ ሲሆን አንድ መወዳት አለች ያረቢ ያዋቀየው ምን ማለት ነው የሚያቅሰዋል እግዚአብሔር ሆይ ማለት ነው ጌታ ሙሴን እግዚአብሔር ተዋወቀውና ኦኬ ይሻለው እኔ የአባቶች የአብርሃም ያዕቆብ አምላክ ነኛ ነው ዛወረዳልና እነዚህ ሰዎች ሁሉ እንደሚችል አምላክ ራሴን ገለጥኩላቸው እንጂ ስሜን አልገለጥኩላቸው ማለ ለምን ሙሴ ከእነሱ ይበልጣል እንዴ ለሙሴም አልነገረውም ስሙ ስም መጠሪያ አይደለም ስም ማንነት ነው ስምን ኢንተርፕሬት ማድረግ የሚችል የዛሬ 20 ዓመት ገደማ ከአብርሃም በኋላ 20 ዓመት ወደኋላ ወደፊት ኢየሱስ የሚባል ሰው ስም ኢንተርፕሬት ማድረግ የሚችል የእግዚአብሔርን ስም የሚያቅሰው መጣ የእግዚአብሔርን ኃይል የእግዚአብሔር ረፕቴሽን የእግዚአብሔርን ማንነት የሚያቅሰው መጣና ከዓለም ላይ የተለሰጣኝ ለእነሱ ስምህን ገለጥኩላቸው ሙሴን እዛ ጋር እግዚአብሔር በአጭር ቋንቋ ልክ አለው አለው ህዝብ ጊዜ ትልቅ ተልእኮን የተሰጠው የሙሴም ሆነ የአብርሃም ተልኮ ባይዘው ጊዜያዊ ነገር አይደለም የሙሴ ተልኮ ለምሳሌ በዛን ሰዓት ህዝብን ከግብጽ አገር ማውጣት ነው አይደለም አይምሰላችሁ ከመሲሁ ጋር ሊንክ ያደረገ እያንዳንዲቱ ነብይ እያንዳንዲቱ የእግዚአብሔር አገልጋይ የእስራኤል ታሪክ የመሳፍንቱ የና አብርሃም መጠራት የነኖህ ጉዳይ ሁሉም ሊንኩን ስትገጣጥሙ የመሲሁ ወደዚህ ዓለም መምጣትና የእግዚአብሔር ልጆች ይገለጡ ዘንድ ነው አላማውኔ እናንተ ጋር ነው መንገድ ናቸው እያንዳንዱ ፐዝሎቹን ይ ጅብሪሽ የሆነ ልጆች የሚጫወቱበት ፐዝል የሚያቅሰዋለ ፐዝሎች ዝም ብላችሁ ዝረግፋላቸው አይኪያቸውን ቴስት ለማድረግ ኦኬ ፑ ደምት ገዘ አንዳንድ ሻርፕ የሆኑ ልጆች ይገጣጥሙ ይገጣጥሙና ሜክሳን ፒክቸር አውደፌት ምናልባት የኢየሱስ ፒክቸር የሚመስል ነገር ይመጣል ማለት ነው ጅብሪሽ የሆነው ነገር ምን ምንደሆነ አይገባንም ኤቨንቹሊ ጅብሪሽ የነበረው የተጎሳ በቃ ዝም ብሎ የተዘረገፈው ነገር የዛሬ ሁለት ሺህ ዓመት ሳምባድ ይገጣት ገጣጥሞት አንድ ፒክቸር አውጥቷል ያ ፒክቸር ምንድን ነው የእግዚአብሔር መልክና አምሳል ነው የወጣው ዳስ ዩ ባይዘወ ግልጽ ነው እንደዚህ አይነት ቃሎች ሲናገር ከ ኡ እያላችሁ ነበር መስማት ያለባችሁ ኦኬ ለሙሴ መጣና ነገረው በትር ሰጣለሁ ሰጠው በትሩን ጣላት እባብ ሆነች አንሳት በትሮ ነች እጅን እዚህ ውስጥ አድርግ ሲያወጣ ለምጻም ሆነ አለው ጤናማ ሆነ በቃ ምልክት ይሁን በዚህ ነው ምልክ አለው በትሯን በቃ ማንሳት ለምላገብ ነገር በሙሉ ኦል ዩ ጀስት ብሪንግ ምንም ስለዚህ አስር አምራቶች አደረገ በዚህ በትር ለመዳት ስለዚህ እግዚአብሔር ይሄ ሰው ይሄ ሙሴ የሚባለው ሰው በበትር ነው ማንኛውም ነገር ጥያቄ ፈጠን ቷ ምንም በመንፈስ መመላለስ ምናምን የለም ለመዳት በቃ ምን ችግር አለ አይቷላ እግዚአብሔር እባብ እናንተን አርጎታል የሆነ ነገር ፈሮን ውሃ ለመቀየር በቃ ምን እምነት አያስፈልግም በመንፈስ መመላለስ አያስፈልግም ፍለሽ ፒውር ፎና ነው ምንም እግዚአብሔር የሙሴን አሁን ሁሉ ጊዜ የሚገርማቸው ነገር እግዚአብሔር እኮ ግሮዝ የሚባለው በእግዚአብሔር ቤት ትልቅ ሰፍራ አለሁ ታቃላቸኋል እድገት የማያደግ ነገር ጥሩ አለ ሁሌ የእግዚአብሔር ቤት ነገር ህይወት ስላለበት ሁል ጊዜ ያድጋል ስለዚህ ጋድ ት ሞለክ ግሮህም ስለዚህ እንዴት ስለዚህ ያደረገው ምንድን ነው በፍልስጤማውያን ሀገር በኩል ሜንላንድ ያነ ሜርትሬኒያን ባህር ሬድሲ ተቆፍረዋል ተገናኝ ማለ 11 ቀን ብቻ ነበር የሚፈጀው በዛ በኩል ላል መሄድ አለባቸው እግዚአብሔር አለ በዚህ በኤርትራ በኩል በተዘጋ ማንም ሰው ሄዶበት በማያቅ በዛ በኩል ሄድ አለው ሙሴ ግን አድንቀዋለ እዚህ ጋር ከተባለበት ከፈርዖን ቤት እስከ ባህሩ ድረስ ሙሴ በእምነት ተመላለሰ ግን በጣም በጣም እያብሰለሰለ ሄደ ሰው ከነአን ሀገር የሚሄደው በዛ በኩል ነው መሬት ለመሬት ይሄ ባህር ነው እግዚአብሔር ኢንድ ሪዛልቱ የነገረው ከናንት ገባ ለዝቤን ታወጣልኛለ አለው እየመራ ያለው በተዘጋ ባህር በኩል ነው ምንድን ነው የነገር ስለዚህ ሙሴ እንዴት ይሆናል አላለም ቢል በስጋ ተመላልሷል ሞሰስ ጀግና ነው አንዳንድ ጊዜ እስከ ባህሩ ድረስ በእምነት ወይም በመንፈስ ተመላለሰ ሲመላለስ ራእይ የተቀበረው በዚህ ተራራ ላይ ትገዙልኝ ብሎ ማዶ እያለ ተነግሮታል ኮሬ እያለ ማዶ ነው ነገር ግን ቀጥ ብሎ መጣ እዛ ጋር ደረሰና ሙሴ አየ እዚጋ ባህሩ የተንጣለለ ነው ከዛ በፊት ሬፈረንስ የለውም ባህር ተከፍሎ የተሻገረ ሰው በታሪክ አይታወቅም እዚህ ጋ በመንፈስ መመላለስ ያስፈልጋል ሙሴ አየ ባህሩም አየው አይን ፍጥጥ ጥርስ ገጥጥ ባህሩ አፈጠጠበት ይሄ ያለበቃ ብሎ ዞር ሲል የፈርዖን ሰራዊት በኃይል እየገሰገሰ ሀሳባቸውን ቀይሮ ከኋላ መጥቷል አጣብቅኝ ምን ይሻላል ሙሴ በስጋ ጸለየ የስጋ ጸሎት ምን ማለት ነው እግዚአብሔር በእምነት ወይም በመንፈስ እንድትመላለሱ ይጠብቃችሁ እናንተ ጌታ ሆይ አይገድህም ሆይ አታይኝም ሆይ አይገድህም በስጋ መጸለይ ነው ትርጉም የለውም ለውጥ አያመጣም የደዝን ፓ ዩር ቢል ቢል አይከፍልም በፍጹም አይከፍልም አይገድህም ሆይ ሲል ጋድ ም በመንፈስ አይመላለስም እስከዛ በመንፈስ ተመላልሷል እዚህ ጋር በስጋ ተመላለሰ ሉክ ደሴ ከዛ መጣና ጋር ጌራ ምን አቤት ቀን ሙሉ ሰው መጸል ሊሆን ምን መባል እንዴት ነው? ልጄ ሆይ ጸሎትህን ሰምቻለሁ ባህናቻለሁ አድንህ ዘንድ ነኝ በቀኝህ ነኝ እታደግ ዘንድ ነኝ መጥቻለሁ ከሰማይ ሞርጃሉ ስቃያችሁና ችግራችሁን አይቻለሁ ቢለው ኖሮ ዛሬ አጉረመርም ነበር እኔ ምክንያቱም እኔንም እንደዛ ሌለኝ ይገባላ ደስ የሚለኝ እግዚአብሔር ጥሩ አይደለም ይዘት ይ ገራ ወይ ክራንግ አውት ስታፕ እና የሰጠውችን ብትሯን ለመቼ ነበር አሉ ትከፍላለች እንዴ ሊትራ ጋር ሰድ ወክ ስፒሪት ምን ማለት ነው ስጋ ሞርስጋዊ የሆናበት አልቻላል ለባህር ለመክፈል ግን በመንፈስ መመላለስ ይቆጠራል ስለዚህ ባህርን የሚያክል ነገር እጅህን ዘርጋ አለው ሲዘረጋ ባህር ምን ንደሆነ አይታወቅም በሂስት ታይም የቀይ ባህር አሸዋ ለሁለት ተከፍሎ ሲታይ በደረቅ እንደሚሻገሩ ውሃ በዚና በዚህ የገደበው ነገር የለም ድንገት ቢከለበሰስ በእምነት ተሻገሩ በሌላ ቋንቋ ስት ያስፈራላል ጉብዞች ናቸ አንዳንድ የእስራኤላውያን ጎብዝና የገርመኛ ነ ስ ት የሚገርማችሁ በዛ አለፉ ይላል በደረቅ አለፉ ግን ባህሩ ዋን ዌይ ብቻ የሚከፈለው ችግሩ ኖ ራ ሪፕ ኤብል ሰዎች ብቻ ናቸው በዛ ኩል ደግሞ ማለፍ የሚችለት ታ ዋን ወይ ነው አሜሪካ መጣ ራን ትሪፕ ነገዛት ዛሬ ማ አቢፍን ደ አሜሪካ ስለዚ በነበረኝ ትኬት ነው የምመለሰው አዲስ ሶ። ሙሴ ከፈላች ታሪኩን ላሳጥር ግብፃውያንን ተከትሎ ገቡ ታሪኩን ላሳጥረው ውሃ አሰጠማቸው ምክንያቱም የጽድቅ አቋም የላቸውን በባህር ውስጥ ለማለፍ ብቃት ያላቸው የኪዳን ልጆች ብቻ ናቸው እነሱም በመንፈስ መመላለስ ነበረባቸው ዋናቸው አለቃቸው ሙሴ በመንፈስ ተመላለሰ እነሱም ተመላለሱ የሆነውን ስሙ በደንብ ቀጥዬ ማውራውን ነገር ለመጨረሻ ጊዜ ያቺ በትል ስራ የሰራቸው መቼ ታቃላችሁ ለመጨረሻ ጊዜ እጅን አንሳና አሁን ባህሩ ላይ ባህሩ ይከደንባቸዋል ከደነባቸው ሰጠሙ ይላል እነዛ በሰጠሙ ጊዜ እንደ ዲስፕሌይ ባህሩ ላይ ያንሳፈፋ መጣና በግልጥ አሳያቸው ኖ በኋላ ዛሬ የምታያቸውን ግብፅዋኖች ለዘላለም አቷቸው ይኸው አላየው አልሰማውም እንዳትል እያንሳፈፋ መጣና ሰረገሎች ፈረሰኞች በሙሉ አሳየ ቆላሲያስ ምራፍ ሁለት ቁጥር 14 ይቃወመን የነበረው ሄዳ ጽህፈት ደመሰሰ መጀመሪያ አለቅነትና ስልጣናት ተሻሩ ከተሻሩ ዲስአርማመንቱ ምንድን ነው ዲስአርም ካደረጋቸው በኋላ በይፋ እያዞረ በግልጥ አሳያቸው እና አብርሃም ተመለከቷቸው ዲስአርም ተደርገዋል ተመሳሳይ ነው ኦኬ እየጨረስኩ ነው በትሯ ከዚህ ሰዓት ጀምሮ ስራ የላትም ዋይ በበትሯ የሚደረግ ማንኛውም ከዚህ ሰዓት ጀምሮ በስጋ እንደመመላለስ ይቆጠራል ማይ ተለምዳለች በበትሯ ሄደ ብቻ ቃ ነገር ይሆናል ምንም እምነት አያስፈልግም ለምዳል ምንም ስለዚህ እግዚአብሔር ደግሞ ን ቻፕተር ሊዘጋ ፈለገ ይ ሰምባዲ ግሮንግ ሰምባዲዝ ና ግሮን ሂጋ ዩስቱ ት ከማብርት ካለህበት ቦታ አሁን እደግ ነው እሱ ብቻ አይደለም እስራኤላውያንም እንዲያድጉ ተፈልጓል እንዲታመኑ ስፍራው መድረበዳ ነው ዝናብ የለም ለም ለም ነገር የለም ዛፍ የሚባል የለም ጭው ያለ በረሃም ጭንጫ ድንጋይ ነው ያለው ጋድ ኬም ሰውት ተራበት ተጠማ የሚጠጣው ውሃ የለም ከብቶቻቸውም ተጠሙ እግዚአብሔር መጣና ህዝቡን እስራኤላውያንን በሙሉ ሰብስብልኛል ወደ ሶስት ሚሊዮን ይጠጋሉ ይዘ አኮርዲንግ ማይ ስታዲ የወጡት ብዙ ድብልቅ ህዝብ አብሯቸው ወጥቷል ሰፍ የሚመዙ ወንዶች ወንድ ወጣት ብቻ 6000 ምናምን ነው የሚገርማችሁ ነገር ሰብስባቸው ወደ እኔ ሰብስብ ዛሬ በህዝቤ ፊት ክብር አገኛለሁ አለ እግዚአብሔር ክብር አገኛለሁ የሚለው ቋንቋ እነሱ ይጠቀማሉ ነው የእግዚአብሔር ክብር ባይታቃላቸው እግዚአብሔር ከበረ የሚባል አንተ ስትጠቀም ነው እንጂ ከከበረው በላይ አትችልም ክብር አገኛለሁ በህዝብ የፊት ሰብስብልኝ አለው እሻ ለሰበሰቡ ሰው እያጉረ መረመን ውሃ ጥም ጊዜ አይሰጥም ስለዚህ ህዝቡ እየተመለከተ ናው ኖሞር ደስታፍ ደስታፍ ኖሞር ጋድ ሰድ ስክ ቱ ሮክ ይቻላል በማናገር ይህ ሰው ልጅ ስልጣን ነው ዋይዘቱ ወይግን ኃጢአት ሚኒማይዝ ባያደረገን መልአክና ሰው ስልጣኑ የሚለየው ያላቸው አቅም አካላዊ አቅም ነው ያላቸው አ ር መልአኩ መጣነ ድንጋዩን አንከባለለና ለተቀመጠ ነው ሚው ሰው ጋግ ደዛአ ድንጋዩን ተንከባለል ነው የሚለው ሰው መልአክ በምድር ላይ ፓርፉል ናቸው ነገር ግን ሰው ግን አንልሜትር ነው ፓወሩ የሰውን ፓወር ሊሚት የሚያደርገው እውቀቱና እምነቱ ብቻ ነው ተራራውን ተነቅለ ወደ ባህር ተወርወር ቢል አለ ኢየሱስ ይህ አንሊሚትድ ፓወር የሚሳናችሁ የለም ይህ የሰው ልጅ ስልጣን ነው መልአክ ጋር ናቸው ግን ፑሽ በማድረግ ግን አካላዊ በሆነው መልኩ ከኛ ይበልጣሉ የእኛ ደግሞ ምን ችግር አርታዳ ትናገራለ ይሆናል ጌታ ይባረግ ስለዚህ እግዚአብሔር ሙሴን እያሳደገው ነው አሁን የበትሯ ጉዳይ አብቅቷል ዛሬ ይህን ጭንጫ ጥቁር ድንጋይ በዛ በረሃማ ስፍራ ውሃ ውስጡ አይቻለዋል እግዚአብሔር በመንፈስ የሚመላለስ እግዚአብሔር በዛ ጭንጫ ድንጋስ ውሃ አይቷል ስለዚህ አለ ሉክ ሮክ ሰው ሁሉ እየተመለከተ ጥራና ከባው እያዩ ቦልድሊ ሄይ ዋተር ጋሽ አውት ኦፍ ደ ሮክ ፍለቅ ብለ ተናገረው ነው ያለው ሙሴ በእምነት እንዲመላለስ ወይም በመንፈስ እንዲመላለስ እግዚአብሔር ጠበቀው ምክንያቱም እግዚአብሔር በመንፈስ ይመላለሳል ሙሴ በህዝቡ በእስራኤላውያን ሁሉ ፊት በወንድሙ በአሮንና በእህቱ በማርያም ፊት በብዙ ድብልቅ ህዝብ ፊት አንደኛ እግዚአብሔርን ክብር ያዘ ሁለተኛ ነገር ሙሴ ሰው ሁሉ እየተመለከተ በስጋ ተመላለሰ ወደ ሄዱ በበትሮ ያዘና ሁለት ጊዜ ነርተው አለቱ ያሳዝናል በጣም ጋር ሰይድ አንተና ወንድም አሩን በህዝቤ ፊት አላከበራችሁኝም እኔ ሰው ብዬ አክብሬያችሁ ከፍ አረጋችሁ መጣው እናንተም ብቻ ሳይሆን ህዝቡ ጭምር ከፊል ነበር ያለታ ከ ኢማን ሙሴን ሲያስቸግሩት የነበሩ ድሮ በበትር ነው ዛሬ አለቱን ፍለቅ ሲለው ያ ጭንጫ ድንጋይ ውሃ ቢያፈልቅ ኖሮ ያ ህዝቡ እስራኤል አንደ ያምን ነበረ የህዝቡንም እምነት ጭምር ነው የያዘበት ስለዚህ ሙሴ በሚያሳዝን መልኩ በስጋ ተመላለሰ በስጋ ተመላለሰ የጋ ውጤት ምንድ መጨረሻ አትገባም ብሎ ማለበት በድካም አልጨርስም ነገር ግን ኢየሱስ ክርስቶስ አንድም ቀን በስጋ ተመላልሶ አያውቅም አላዛርን ከሞት ለማስነሳት በመጣ ጊዜ እህቶቹ ማርያምና ማርታ በጣም ጥሩ ልጆች ናቸው ሴቶቹ አሪፎች ናቸው መልካም ሴቶች ናቸው ለጌታ ኢየሱስ ፍሬንዶቹ ናቸው ይ ከቤታቸው ከቤታቸውም አይጠፋም ነበር ይወዳቸውም ነበር ነገር ግን ኢየሱስ ክርስቶስ መጥቶ በፊታቸው በመንፈስ ሲመላለስ እነሱ አይኑ እያየ በሱ ፊት በስጋ ይመላለሳሉ በስጋ መመላለስ ማለት እምነት አሁን ነው ነገር ግን በትንሣኤ ቀንማ እንደሚሆን እናውቃለን ብትኖር ነሮ ወንድሜ ኖ እኔ እያልኩሻለት ራ አምንነ n ስሪት ከሞተ ከ አራት ቀኑ ነው ቨር በመንፈስ ለሚመላለስ ሰው ገደብ የለም የ9ጠና መሁለድ ትችላለች ከሞተ አራት ቀን የቆየ ተመልሶ ሰው ሆኖ መውጣት ይችላል አይደለም ያ ብቻ አይደለም እግዚአብሔር መጣና ህዝቅል ጋር እነዚህን የሞቱ አጥንቶች ሰዎች ትመለከታልሉ እነዚህ አጥንቶች ዘው የተሰባበሩ የደቀቁ ምናምን ናቸው ከሞቱ ከብዙ ህ ዓመታት በፊት ነው አንዳንዶቹ ስለዚህ አጥንቶቹ ራሳቸው የሰው አጥንት ማይመስሉም ደቀዋል ታያቸዋለሁ ስ ስለዚህ በህይወት ይኖራሉ ወይ በሌላ ቋንቋ ዎኪን እያለ ነው በድ ህዝቅኤል ምናል ጌታ ወይ አንተ ታውቃለ እችንማ ማንም ፔንቴኮ ይላል አንተ ታውቃለ እሱነ ያቀው አንዳንዱ እሷ ታቃለች የሚልም አለ አዎ ናቸው የሚያውቀው የሚሉም አሉ አንተ ታውቃለ እኔም አውቃለሁ ስ ስኪ ዩ ዩ አንተ ታውቃለህ እግዚአብሔር አለ በል እነዚህን የደረቁ አጥንቶች ተናገርባቸው አለው ሲናገርባቸው አጥንት ከአጥንት ጋር መንኮሻኮሽ ጀመረ ምን እንደነካቸው አይታወቅም እንዲህ አይነት ተአምራዊ ነገር መሆነ የሚችለው ሰው በመንፈስ ሲመላለስ ነው እግዚአብሔር ለምንድ ስቅልን የሚጨቀጭቀው ለምን ራሱ አያደርግም ኖ የሰው ነው ማድረግ ያለበት ሳምባሪኒስቱ ዎክን ስፒሪት እዚህ ጋር እንደምንም ብሎ ስቄል በመንፈስ ተመላለሰ ተናገረበት ለንፋሳት አለ አራቱ አቅጣጫ ተናገረባቸው ማኒፌስትድ ራይት ዴር ታላቅ ሰራዊት ሆኖ ቆሙ ይላል ምን ተፈጠረ ስለዚህ ኢየሱስ ክርስቶስ በመንፈስ ስለሚመላለስ ለሞት የደረሰን ሰው እንዳይሞት ማድረግ ችሏል አንድ ሁለተኛ ከሞተ በኋላ ከመቀበራቸው በፊት የጣቢታ የምትባለዋንና በናይን ከተማ አንድ ልጅ ብቻ የነበራት ታስታውሳላችሁ ሁለቱ ከመቀበራቸው በፊት ወደ ህይወት መልሷቸው ሀዘኑን ሰርግ አድርጎላቸዋል ከመቀበር በፊት ሁለት ሰዎችም ማለት ነው ሌላውን ደግሞ ከተቀበረ ከአራት ቀን በኋላ ህዝቤ ሆይ መቃብርህን እምሳለሁ ተብሎ እንደተጻፈ ስለዚህ ለኢየሱስ ክርስቶስ ለውጣል ይሄ ሰው ማን ነው አውሎ ንፋስ እንደ ሰው ያናግራል ይታዘዝለታል ያወራሉ እሺ ጌታ ይላል ጸጥ ይላል ወዲያ ደቀ መዛሙርቱ ነገር ጠይቀዋል። ስለዚህ በዚህ ነው ትምርቴን መዘጋው ይህ አውሎ ንፋስና ወጀብ የሚታዘዙለት ማን ነው ደስ ሚሊየን ዳለር ኳስቲን ማን ነው ማን ነው ቸርች የናል አልጠብቅም ማን ነው ይህ ወጀብና አውሎ ንፋስ የሚታዘዙለት ማን ነው ደቀ መዛሙርቱ ትፍረዱባቸው ገና ዳግም አልተወለዱም ጥቂቅ ቀን ነው ይቆዩት? ከእሱ ጋር ምንም ብዙ ልምድም የላቸውም አይዟችሁ ባይገባችሁ ሚስ መንፈስ ቅዱስ ሲመጣ ያስረዳቸዋል ዛሬ ዝም ብላችሁ ስሙ ይላቸው ነበር እሱም ከሞት ተነስቶ እንኳን የፖለቲካ ጥያቄ ነው ሚጠይቁት መንግስቱ መቼ ነው ከኦሮሞያን እጅ ላቀመት መልስልን ነው አንዳችን በቀኝ በግራ የሚለው ቋንቋ በምድር ላይ መሲሁ መጥቶ ገቨርነር ገዢ ንጉስ የሆንና እኛ ደግሞ ሀገር አስተዳዳሪ እንሆናለን ጥያቄው ጉዳዩ ሌላ ነው ይህ ማን ነው የሚለው መልሱ ምንድን ነው ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ መውነቴን ነው ምላችሁ ያመኛል እዚህ ጋር ምንድ ነው ያመኛል ምለው አንዳንድ ጊዜ ማስተማር አልፈልግም ስ ስድትሎፌት ማኑ ለሚለው ጥያቄ ኢየሱስ ክርስቶስ ያደረገውን ነገር ሁሉ ያደረገው የሆነን ሁሉ የሆነው ን ቢሃፍ ኦፍ ማኒቲ ነው ያደረገውን ሁሉ ያደረገው ዳስ ዩር አውቶሪቲ ባይዘወ አንተ ነዛ ጋ አንተ ኢየሱስ ነ እያልኩ አለም አንድ ኢየሱስ ነው ያለን ሁለት ሶስት ኢየሱስ የለንም የልጁ መልክ ይመስሉ ዘንደ ወሰነ ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ እኮ በዘ ፍጥረት ምዕራፍ 1 ቁጥር 16 እስከ 28 ልክ ነው የመጣው ይህ ኢየሱስ እሱ የእግዚአብሔር መልክና አምሳል ነው ማን ነው ወኪን ስፒሪት ስለዚህ ነገሮች የማይቀየር ነገር የለም ማለት ችግር የተባለ ሊለወጥ የማይችል ምንም ነገር የለም በህይወታችን ውስጥ እግዚአብሔር ምስክሬ ነው ብቻ ትንሽ መደፋፈር ይጠይቃል ዛሬ ሞከረ ካልሆነም ተስፋ አትቁረጥ ዱ ክብር ለእግዚአብሔር ይሆን ኢየሱስ ጌታ ነው ስለዚህ አሁን የጌታ ራት ነው የምንወስደው? የጌታ ራት ባጭሩ ነው የሚወስደ ሰዓታችሁ ስለሄደ በጣም ይቅርታ ሰባት ሰዓት ሆኗል ደቂቃ ሆኗል ጥቂት ደቂቃ የጌታ ስነስራት ስትወስዱ